ድምፅ ይሰማችኋል ወይ? ጎበዝ። አዎ ይሰማል እየተባለ ነው ያለው። እሺ ቀጥ። በመጀመሪያ ርዕስህ ምንድን ነው? እስኪ ስለ ርዕስህ አስተዋውቄ። ርዕሳችን እንግዲህ ያለው ግልጽ ነው። በኢትዮጵያ ያለው የሁኔታ እውነታውን በተለይ ባህር ዳር ላይ ያለው የሚሰሩ ሴታፖች ለኢትዮጵያ ብሔር ብሔረሰቦች እጅግ በጣም መርዛማ የሆኑ ቃላቶች ብቻ ሳይሆን በተግባር የሚወጡ ናቸው እና እነዚህንም እያወገዝኩ ነው ያለው። ሁለተኛ ነገር ደግሞ የአገው ጀነራሎች፣ ወታደሮች ለህዝባቸው መቆም አለባቸው። እንዲሁም ደግሞ በትግራይ ህዝብ ላይ የደረሰ ያለው ጭፍጨፋ እውነት ህወሓትን መፈለግ ነው ወይ የሚለውን ደግሞ በዛው አየት ብታረጊው ደስ ይለኛል። ወደዛ አካባቢ ስለሆንሽ። ኦኬ፣ አመሰግናለሁ። በመጀመሪያ ስለ ሀገራችን ጉዳይ ለሁላችንም እያሳሰበን ነው። በትግራይ ላይ ብቻ ሳይሆን በሌላ ብሔርም ችግሩን ቢፈጠር በዛ በኩል ግን ወዴት እየሄድን እንዳለ ግልጽ ነው ለእኛ እና በጣም ያሳስባል፣ ያሳዝናልም። ከነበረችበት አሁን ላይ ካለችበት አንጻር ሲታይ በጣም ነው የሚያሳዝነው እና በመጀመሪያ ስለ ትግራይ የትግራይን ስለሚብስ ከዛ በኋላ ወደ ሌሎች እንሄዳለው። ስለ ትግራይ ትንሽ ነገር ልበል። የትግራይ ህዝብ በመጀመሪያ አብይ እያደረገው ያለው ነገር ህወሓትን ፈልጎ በፍጹም አይደለም። ህወሓትን ፈልጎ ነው ብሎ ብዙ የሚደግፍ ሰዎች አሉ፣ የሚደግፍ ቻናሎች አሉ። ግን ይህንን እየተደረገ ለህወሓት ሳይሆን ለህዝቡ፣ ህዝቡ ለመጥፋት መሬቱን ለመውረር ባህሉን ለመቀማት ወይም ደግሞ ለማጥፋት እንዳለ ህዝቡን ለማጥፋት ተፈልጎ እንጂ ፍጹም ከህወሓት ጋር አይደለም እየተደረገ ያለው። ለምሳሌ ህዝቡን እየተጨፈጨፈ ያለው ያልታጠቀ ህዝብ ነው። እንዴት ይጨፈጨፋል? ህዝብ ከታጠቀ ጋር ነው እንጂ ትግሉ የሚደረገው። ያልታጠቀ አልታጠቀም፣ ሽማግሌ ነው፣ በቤት ውስጥ ነው ያለው፣ እንዴት እሱን ይገደላል? እና በጣም የሚያሳዝነው ነገር እሱ ነው። እኔ ለህወሓት ቢሆን ምንም ችግር የለብኝም። ህወሓትም ቢሆን የምደግፈው ፓርቲም ቢሆንም ግን ቢነጋገሩ እንጂ እንደዚህ አይነት ጦርነት ውስጥ ባይገቡ እላለሁ፣ እኔ እንደ ሰው ማለት ነው። ምክንያቱም መዘዙ ምን እንደሚመጣ ስለማውቀው በውይይት ቢሆን ሮል አለው እንጂ ለህወሓት ተብሎ ነው እየተባለ ያለው ነገር ፍጹም ከውሸት የራቀ ነው። ከውሸት ውሸት ነው፣ በቃ ከውሸት የራቀ ነው። አይደለም፣ በጣም ውሸት ነው። ህዝባችን እያለቀ ነው፣ በሁሉም አካባቢ እየተገደለ ነው፣ ምንም በማያውቀው ሁኔታ ማለት ነው። የሚገርመው ነገር ደግሞ ህወሓት እየተባለ በፋብሪካዎቹ በህዝብ የሚጠቀምባቸው ነገሮችን እየወደሙ ናቸው እና ይህንን ለህዝብ የሚጠቅም እንጂ ህወሓትን አይደለም። ያ አሁን የስኳር ፋብሪካ ህወሓትን የለበትም፣ እዛ ውስጥ ፋብሪካ ነው፣ ለህዝብ የሚያገለግል ነገር ነው። እንዴት ተደርጎ ነው እሱን የሚመታው? አሁን ከእንትኑ ከስኳር ፋብሪካው ጋር ነው ጦርነቱ ወይስ ከህወሓት ጋር ነው? ህወሓት ያለው በረሃ ላይ ነው፣ በረሃው ላይ ከታጠቀው ከመከላከያ ከልዩ ኃይል ጋር ይዋጋ። ኃይል ካለው መጥፋትም ከፈለገ እሱን ያጥፋ እንጂ ንጹህን ህዝብ ለምንድን ነው አሁን? ቆይ መሬት የሚጠየቅበት ጊዜ ነው? ብዙዎቹ እኮ በራያ ሄደው ራያን እንደዚህ ለጠፍንባት ጻፍንባት ይላሉ። ግን አሁን ህወሓት ለመያዝ ነው ከተባለ ስለ ህወሓት ብቻ ነው መታገል ያለባቸው እንጂ ስለ መሬት ምን አመጣው እዚህ ላይ? መሬትስ ዝም ብሎ የሚሰጥ የሚለወጥ ነው ወይ እንዴ? ቀላል እኮ አይደለም መሬት። በዛ ህዝብ በዛ ይኖረ ለስንት አመት የኖረ ህዝብ ያውቀዋል መሬት ምን አይነት እንደሆነ፣ ምን አይነት ስሜት እንዳለው ለመሬት ማለት ነው። የትግራይ ከነበረ የትግራይ ነው በቃ። በዛ ቦታ ያለው ህዝብ የትግርኛ ተናጋሪ ነው፣ ባህሉም የትግራይ ነው በቃ። ምንም የተለየ አማራ ምናምን የሚልበት ምንም የለም። ሜቢ ተዋለ ሊሆን ይችላል። አሁን ለምሳሌ ከአማራ ከኦሮሞ ከሌላ እየተዋለድን
ቆይተናል አይደለ እንደዚህ ሊኖር ይችላል ያ መሬት ግን የአማራ መሆን አለበት ተብሎ በአሁን ሰዓት እንትን የሚነገርበት ሰዓት አይደለም የፈለከው ነገር ማራመድ እንጂ ያልፈለከው ነገር ወይም ደግሞ ህዝቡን ያላሰበው ነገር ውስጥ ማስገባት ፍጹም የማይቻልና የማይተገበር ነገር ነው እንዴ ዝም ብሎ አሻንጉሊት ነን እንዴ ዝም ብለን ምን እንነዳ አይደለም ለመሬታችንም ለማንነታችንም በደም ባጥብቀን ነው ምን ይዘው ቀል የለም እና ፍኮራ ሳይሆን ይሄ ወነታው ነው በቃ አሁን ለህወሓት ከሆነ ህወሓት መታገል አለባችሁ አቅም ካላችሁ ለህወሓት መታገል አለባችሁ ላለው ሌላው ነገር ሲጀመር በኢትዮጵያ በትግራይና በፌደራል መንግስቱ ላይ የኤርትራ መንግስት መግባት የለበትም ነበር ምክንያቱም ፍጹም ማያገባውም በዚህ በኩል እንደምናገባው ከሱ ጋር እየተዋጋን አይደለንም ስለዚህ በዛ ኤርትራን ይመጣል በዛ ያማራ ምልሻ ይመጣል በዛ ሌላ ይመጣል እንዴ ቆይ ትግራይ እኮ ምን ያህል ጠንካራዎች እንደሆኑ ማሳያ እኮ ነው ይሄ እኮ በቂ ማስረጃ እኮ ነው ያ አንድ ምሳሌ እዚህ ጋር እኔ ማረጋጋት እንፈልገው ነገር አለ እንደዚህ አይነት ክስተቶች በስንት አንድ ይከሰታል በአለም ላይ ለመጀመሪያ ጊዜ ሳይሆን የትግራይ ህዝብ እንደዚህ ይሆነ ያለው እስራኤል ሀገር በጣም የሚገርማችሁ ነገር አንድ ታሪክ ልንገራችሁ ይላል እስራኤል ሀገርን ለመውረር እጅግ በርከት ያሉ የእስልምና እምነት ተከታይ በሚል ስም ሽፋን ተደርጎ ሀገሪቷን ለመውረር ወደ አራት ፓርቲዎች ወይ ደግሞ አራት ድርጅቶች ስር ነቀል የሆነ ለውጥ በእስራኤል ሀገር ማምጣት አለብን ብለው ሲንቀሳቀሱ እንደነበረ እናስታውሳለን የቅርብ ርቀት ታሪክ ነውና የሚገርማችሁ ነገር በስድስት ቀን ጦርነቱ ተጠናቀቀ እነዚህ 6 ሚሊዮን የማይሞሉ ህዝቦች ጠንካራ መንፈስ ላላቸው ግን እነዛን ወራሪዎች በጣጥሰው እዚህ ደረጃ ላይ ደርሰዋል የትግራይ ህዝብ ግን አሁን በተለይ ህወሓትን መያዝ አለብን የህወሓት ከፍተኛ ባለ ስልጣኖችን ነው ምንፈልጋቸው በማለት ብዙ ኪሳራዎች እንደደረሱ አንዳንድ መረጃዎች እየደረሱ ነው ያሉ በተለይ ቪዲዮ ኔጋ አንድ 4 5 ደርሶኛል ሌላው ግን ያው ፎቶግራፍ ነው አይደል ነው ማመንም አትችልም እንደዚህ አይነት ነገር ሲከሰት ግን አዲስ አይደለም ይሄ ፖለቲካ ሂደት ነው ይሄ ፖለቲካ ሲስተም ነው አሁን እንዲያውም እኔ መልእክት ማስተላልፈው የትግራይ ወጣቶች የትግራይ አክቲቪስቶች የትግራይ የሚዲያ ተጠቃሚዎች የትግራይ ፖለቲከኞች እውቅና ያላቸው የፖለቲካ አመራሮች እስር ቤት ሲታሰሩ እናንተም ከነዚህ ጎን ሆናችሁ ድምጽ መሆን አለባችሁ የሚል አቋም አለኝ በዚህ ላይ እስኪ ጨመር አድርገሽ ሐሳብ ብትሰጪበት ብዬ ነው አዎ ሁሉም የምናገረው ነገር ነው አሁን የትግራይ ተወላጅ ተብሎ የታሰረ ያለው አሁን ለመጀመሪያ ጊዜ አይደለም ቆይተዋል ይህን ማስረጃ እንዳያስተላልፍ እየተባለ ምንም የማያቅሰው ይታሰራል ይታፈናል ታስረ ይቆያል ከዛ በኋላ የት እንዳለ አይታወቅም ስለዚህ እኔ ግርም ያለኝ እኮ ህወሓት ሰበብ አድርጎ ህዝቦቿን በማሰርም በመግደልም በሌላ ነገርም እንትን ማድረግ የፈልጎ እንጂ ፍጹም እኔ ህወሓት ነው ብዬ አላምንም ማንም የትግራይ ተወላጅም በአሁን ሰዓት እንደው በደንብ ማንነቱን ቋንቋውን ቦታውን እንዲጠብቅ አድርጎታል እንጂ ፍጹም ይህን እየተባለ ያለው ነገር ውሸት መሆኑን ነው የሚገባኝ ከኔ ጀምሮ ማለት ነው እና የትግራይ ተወላጅ በአሁን ሰዓት በጣም በሚያሳዝን ሁኔታ የትግራይ ተወላጅ በመሆኑ ብቻ እየታሰረ እየታፈነ ነው ያለው የመከላከያ ሰራዊት የነበሩ እንኳን የትግራይ ተወላጅ ናችሁ በማለት እነሱ መነታቸው አይክዱ ግን እየተባሉ እየታፈኑ በሳምንት እንኳን ሁለት ቀን የሚወጥበት የሚናፈሱበት ጊዜ ነው የደረሰው እነዚህ ሰዎች ፖለቲካ እጅ የለባቸው ምንም በማያውቁት ምክንያት ሰበብ ነው እዚህ ላይ የደረሱ እና በዚህ በኩል ከመጣን ሀገርን እናፈርሳለን እንጂ ፍጹም ለማንነቱ የሚደራደር የትግራይ ተወላጅ የለም ሁላችንም ለማንነታችን ደግሞ እኔ ዜግነቴ ነው እንጂ ኢትዮጵያዊ ካሁን በኋላ እንደው እኔ ኢትዮጵያዊ ነኝ ማለት አቆማለሁ ምክንያት ታለኝ ምክንያቱም ቋንቋዬ ትግርኛ ስለሆነ ማንነቴ የትግራይ ተወላጅ ስለሆንኩኝ ምታሰር
መታፈን እንዲሁም ደግሞ መገደል ከሆንኩኝ እኔ በዛች ሀገር መብቴን ካልተጠበቀልኝ ምን ብዬ ነው ኢትዮጵያዊ ነኝ የምለው? ምን አለኝ? መብቴ ካላከበረችልኝ ምን ብዬ ነው ኢትዮጵያዊ የምለው? ከህዝቡ ጋር ብቆጠር ምንም ትርጉም የለውም። የራሴ ጥቅምም ያሳስበኛል። ምንም ማድረግ አይቻልም። ስለዚህ የራሳችንን እንድንወድ የራሳችንን እንድናከብር እያደረጉን እንጂ ፍጹም ወደ ኋላ እንደማንል 100% ሁኜ ልነግራችሁ እፈልጋለሁ። በዚህ አጋጣሚ ከአብይ ጋር የምትሮጡት ሁላችሁ የምትነዱ ሰዎች አላችሁ፣ ለምን ብላችሁ እንኳን አትጠይቁ። እና ሌላ በሐዋሳ ያልከው ነገር፣ በአገውም ያልከው ነገር፣ እየተፈጠረ ያለው ነገር ሁሉ በባህር ዳር ነው ያለው። ትውልድ ባህር ዳር ነው ያለው። እኛ ግን በረዝባ ነው የምንላት። ኦኬ። አይ በባህር ዳር ነው የማውቃት እኔ ደግሞ። ኦኬ። እና በተለያዩ ብሔሮች እየተፈጠረ ያለው ሁሉ ችግር የትግራይ አሁን ለምሳሌ በትግራይ ስለተጀመረ ነው እንጂ አንድ ቦታ ቢፈጠር ሌላኛው ሰላም ሊሆን አይችልም። ምክንያቱም እየፈረሰች እንደሆነ ግልጽ ነው። መናገር አልፈለገም እንጂ ህዝቡ እንደዚህ ችግር አለ እንደዚህ መፍታት አለብን ስለማይል ነው እንጂ ችግሩ በደንብ ይገባዋል ህዝቡ። ስለዚህ በየቦታው ሀገሯን ማፍረስ ነው፣ አማራጭ የለም። ምክንያቱም ቢናገር እንኳን የሚፈታ መንግስት የለም በአሁኑ ሰዓት፣ መብትን የሚያስከብር መንግስት የለም። ስለዚህ ከቻልን እኛ በውጭ የምንኖር የማንንም ብሔር ተወላጅ ብንሆን ለሰላም መስበክ አለብን፣ ለሰላም መታገል አለብን። ለቻናላችን ጥቅም ብለን ባንናገር ውሸት ውሸት ነው፣ በቃ ምን ጊዜም አይለወጥም። ግን የሆነ ጠባሳ ፈጥሮ ያልፋል እንጂ ምንም ጥቅም የለውም። ለጊዜው ሊጠቅማቸው ይችላል፣ ለህዝብ ግን ላይጠቅመው ይችላል፣ አይጠቅመውም። ይኸው ለውጡንም እያየነው ነው። ፍለጠው ቁረጠው ስለሚባል ነው እዚህ ላይ የደረስነው። በትግራይ ህዝብ ላይ የተደረገው ነገር ነገ በኦሮሞ ክልል ይደረጋል፣ ይደገማል። ከዛ በኋላ ቃልን አፍርሶ ያ ምልሻ አሁን በአሁን ሰዓት እየታገለ ያለው ከትግራይ ህዝብ ጋር ወይም ደግሞ ከህወሓት ነኝ ወይም ደግሞ ከመሬቱ ጋር እየታገለ ያለው ምልሻ ነገ እሱ ላይ በህዝቡ ላይ ይኸው አሁን እንኳን ሌባን ያገኘዋል እንደሚባል፣ አሁን ደግሞ ጭራሽ የሱዳንን መንግስት ገብቶ እንደፈለገ መሬቱን እየወሰደ ነው። አሁን ምንድን ነው ይኸው እንግዲህ እኔ የአማራ መሬት ከፈለኩኝ ሌላ ደግሞ እኔስ መሬቴን አስመልሳለሁ ለምንድን ነው የማላስመልሰው ብሎ ደግሞ ሌላ ይነሳል። ስለዚህ ራሳችንን ችግር ፈጥረን ከዛ በኋላ ደግሞ ሌላ ችግር ይፈጠራል በእኛ ላይ ማለት ነው። እና ግፍ እንደዚህ ነው። ምንም በማያውቅ ህዝብ ላይ እንደዚህ ጭፍጨፋ ምናምን ስታደርግ ቆይታችሁ አሁን ደግሞ ጭራሽ ለሀገር የሚያስደፍር ነገር መሬት በኢትዮጵያ ሉዓላዊነት ሲጠበቅ ቆይቶ አሁን ግን በደካማ ስርዓቱ ላይ እንደዚህ አይነት ድፍረት ሲፈጸም እኔ እንደ ትግራይ ተወላጅ እኔ እንደ ዜግነት ሳየው መሬቱን ሌላ ሀገር ስትወስደው እሷ እየተገዛችበት እየሰራችበት ቆይታ ሌላ አሁን በአሁን በራሳችን ድክመት ሲወሰድ እኔ በጣም ያሳዝነኛል። በእርግጥ ያ መሬት ለትግራይ ህዝብ ስለሚጠቀምበት አይደለም፣ አማራ ገበሬ ቢጠቀምበትም የኢትዮጵያ መሬት እስከሆነ ድረስ የኛ የምንጠራበት ኢትዮጵያውያን መሬት እስከሆነ ድረስ ሌላ ሀገር በእንደዚህ አይነት ምንም ጥያቄ በሌለበት ጊዜ ወይም ደግሞ ሰዓት ዝም ብላ እንደ ቀልድ ስትወስዱ በጣም ያሳዝነኛል። በጣም እናመሰግናለን። እጅግ አድርገን በጣም እናመሰግናለን። ቅመም ሀሳብሽን ገብቶናል። መቼም ከሞላ ጎደል አዳምጠናል። እስቲ ስለ ጀዋር መሐመድ ያለሽን ነገር አቋም ምን ይመስላል? ጀዋር መሐመድ በፖለቲካው በአንቺ አስተያየት፣ በግልጽ በአንቺ አስተያየት ነው የምልሽ፣ የግድ መወያየት እስካለብን ድረስ ስለ ጀዋር መሐመድ ያለሽ እውቀት ምንድን ነው? ጀዋር መሐመድ እኔ ከምንም በላይ እውነት በፓርቲ የሚደግፈው ፓርቲ እኔ አልደግፈውም፣ ግን እንደ ሰው ግን አከብረዋለሁ፣ ሀሳቡንም አከብርለታለሁ። እንዲያው በመጣህበት ሁሉ
የጆሃርን ነገር ለህዝቡ ወይም ደግሞ ለወጣቱ ብታስተላልፍ በጣም ጥሩ ነው ላለው እና ጆሃር እንደማንም ፖለቲካ ለሁሉም ኢትዮጵያዊ እኩል የሚያይ እንዴም ደግሞ ከሌሎች እንደዛ አይነት ሐሳብ ያላቸው ሌላ የተለየ ሐሳብ ያላቸው ሰዎች ምንማጎት እንጂ በመግደል ወይም ደግሞ በሌላ ነገር እንደማይ ሄድ የነበረ ሰው ጠንካራ ለኢትዮጵያ ተምሳሌት የነበረ ሰው ነው ለኔ ጆሃር ማለት። እጅ ጋር ጌ በጣም አመሰግናለሁ። መልካም መልካም እንመኝልሻለሁ። እኔም አመሰግናለሁ ወንድሜ። እየገነታለሁ። በጣም አመሰግናለሁ። እንዴ አረው ለምከታተላለሁ። እኔም አመሰግናለሁ። ቴንክ ዩ። ኦኬ ባይ ባይ። ባይ። እንግዲህ እህታችን መልእክቷን የሚሰማ ስሜት ነው ያስተላለፈችው። በህዝብ ላይ በወገን ላይ ጥቃት እየደረሰ ነው የሚል መልእክት ነው ያላት። እንግዲህ አንድ ሰው የመሰለውን የመናገር መብቱ ልንገፈው አይገባንም የሚል አቋም አለ እንደ ሚዲያስ ከሆነ ድረስ። ኦኬ ስድቦችን መሳደብ የሚፈልግ ሰው ካለም በተለይ ጭምብል ባትለብሱ ደግሞ መልካም ነው። እስቲ ሰው ምጋብዘው። ኦኬ ማናት ራሄል ራሄል ካሳ እስኪ ልትለፋል። ካሪሻ ሰላም ነው? ሰላም ሰላም። ጤና ሁሉ ማማን ነው? ፈያዳ ፈያ ፈያ ነጋሚ ጅርቱ ጅራ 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 ፈያ ፈያ ነጋይ ነጋይ ባዳዳ I'm going to go to the house. ኦኬ የመጀመሪያው ቃል ሰላም ይጠቅማል። እኔ ማንንበት ሰላም ይጠቅማል ጦርነት አይጠቅምም። እሳት ዘመን የለውም። ዘመን የለውም ብሎ ሚተው ሰው የለም። እሳት ሰላም ግን ለሁሉም ይጠቅማል። ጎረቤት ሲቃጠል የጎረቤት ቤት ሲቃጠል የምትጨፍር ከሆነ በኋላ ማልቀስ አይቀርም። ለምን? ያ ቤት ከነደደ በኋላ ወደ አንተ ነው የሚመጣ እሳቱ። ነግ ለእኔ ብለህ ስማ ነው። ጓደኛ ሳያማ ለእኔ ብለህ ስማ ነው። ነግ በኔ እና ያለው ለሰላም ብንቆም ጥሩ ነው። ሰላም ሰላም ብን እንትን ቢል ጥሩ ነው። ግን ያለው ነገር ሜዳ ተከብቷል። ኦሬዲ ሜዳ ተከብቷል። ጫወታው ተጀምሯል። ዛሬ ኢትዮጵያ ኢትዮጵያ ብትል ዋጋ የለውም። አውታት ይምራል። ማን እንደሚያሸንፍ የምናየው ነው። በኢትዮጵያ ውስጥ ብቻ ሳይሆን ጫውታት ይምራል። ያ ጫውታ የሚካሄድበት ሀገር ውስጥ ስሟን ብጠራ ባጠራ ዋጋ የለውም። ጫውታት ይምራል። ኢትዮጵያ አንድነት ምናምን የሚባል ነገር አሁን በኋላ ነው እሱ። የጫወታ ካለቀ በኋላ ወይም አንድነትን እናወራለን ወይም ኢትዮጵያን እናወራለን። በአሁኑ ሰዓት ጫወታው ተጀምሯል። ማን እንደሚያሸንፍ እናየዋለን። አንድ ነገር እዚህ አለ። እውነት ከያዝክ ታሸንፋለህ። ጦርነት መያዝ አይደለም። ምን ያዝክ አረብን ጠራህ፣ ድሮን አለህ፣ እሱ አይደለም። እውነት ካሌለበት ትሸነፋለህ። ገባህ?
እና ያለው ነገር ሜዳ ተገብቷል ተጫዋቾቹ በዲሞክራሲ የሚያምኑና በዲሞክራሲ የማያምኑ ነው ጫወታ ሁለቱ ማከል ነው my way or highway የሚሉትና በዲሞክራሲ የሚያምኑ ነው እኔ ከሞትኩ ሰርዶ አይብቃል እና በዲሞክራሲ የሚያምኑ ናቸው እየተጫወቱ ያሉት ስለዚህ ፍጻሜ እድሜ ሰጥቶም ፍጻሜ ያሳያል ሶስቱን የሚያገናኛቸው ነገር አብይን ኢሳያስን የአብይንም ሆነ የኢሳያስን ደጋፊ የሚያገናኛቸው አንድ ነገር አለ ያ የሚያገናኛቸው ነገር ኔቨር አልኩ ኖ አይደለም ኦኬ ኔቨር they don't believe in democracy በዲሞክራሲ አያምኑ ኢሳያስ አብይ የነሱ ደጋፊዎች ሶስቱ ያገናኛቸው አንድ ነገር ነው በዲሞክራሲ አያምኑ በጭራሽ እኔ ከሞትኩ ሰርዶ አይብቀል ነው በሌላ ሳይድ ደግሞ በዲሞክራሲ የሚያምኑ ነው በእኩልነት የሚያምኑ ናቸው ያ ነው ጫወታው እየተጫወተ ያለው ዳሬ አብይ እየሰራ ያለ ይህን ሁሉ በዲሞክራሲ አለማመኑ ነው ህግ ኢትዮጵያ አንድነት ምናምን ተወሱ በዲሞክራሲ አለማመኑ ነው ከመጣ ጀምሮ 27 ዓመት ፕላስ 3 ይርስ መስራት ያዘው ስራ ሁሉ አፍታይ በዲሞክራሲ የማያምን ሰው ነው ከጓደኞቹ ሆኖ ዛሬ ኢትዮጵያን እያፈረሰ ያለው ከኢትዮጵያም አልፎ ለሌላ ሰው ሸክም የሆነው አብይ 1% he started መገንባቱ ነው እንጂ ማበላሸቱ አንድ ሰው ህፃን ልጅ በትንሽ በቀላሉ ማበላሸት አበላሻለ ግን ማልማቱ is very hard አብይ ነው ለው ተብሎ አደራ ተሰጠው በዲሞክራሲ ስለማያምኑ ጓደኞችን ይዞ ኢሳያስን አርጎ ይህን ዲዛስተር ያመጣው ለበጎ ነው ዛሬ የዘር ማጥፋት ዘመቻ እየተካሄደ ነው በትግሬ ላይ በኦሮሞ ላይ በምናምን አይደለም በመንግስት የዘር ማጥፋት እየተካሄደ ነው ያጫውተው ተጀምሯል ግን የሚያቆም የለም የሚያቆም አንድ ነገር ቢኖር ሁለት ነገር ቢሰራ ነው አንድ አብይ ስልጣን መልቀቅ ሁለት ለአይሲሲ ለፍርድ መቅረብ ለተሰራው ለ30 አመት 27 ፕላስ 3 years ለዘር ፍጆታ ስለሆነ ለሱ ከተቀመጠ ብቻ ሰላም ሊወርድ ይችላል ይሄ ጦርነት ሊያቆመው የሚችለው ይሄ ብቻ ነው አብይ ስልጣኑ ልቆ ለሰራ ወንጀል እሱን መሰሎቹ ለፍርድ ከቀለሙ ብቻ ይሄ ጦር ይቆማል ይሄን ጦር የሚያቆም የለም ያ ካልሆነ ጦሩ የሚያቆመው ምንድን ነው ለአስር ክልል እያለቀሱ ነው አይደለ አስር ሀገር ይሆናል ለአስር ክልል እያለቀሱ ነው አስር ሀገር ይሆናል ቬሪ ሱን ሁሉም ገብቷል አሁን ሁሉም ገብቷል መሬት ወንድም ሲወስድ ወንድም ላይ ትፈርጣለህ ሌላው ባዳ ገብቶ መሬትን ሲወስድ ግን አንድ ሚዲያ አያወራም አሁን ሱዳን ገብቶ እየጨፈረ ነው
የት አለ አቢ? የት አለ ኢሳያስ? የት አለ ደጋፊው? ዳው ግን በዲሞክራሲ የሚያምነው በመረጥኩት ልስተዳደር ያለው ሄዶ ለትግራይም ህግ እናስከብራለን ያለው ፍንፍኔ ውስጥ ወይም ሌላ ኢትዮጵያ አካል ውስጥ ሄዶ ከእያንዳንዱ መከላከያም ከመስሪያ ቤት ከደሃው ከተኛበት ከሚኖሩበት የትግራይ ህዝብ ቱይር ኦሮሞ ላይ ይካሄድ ነበረ። ዛሬ ወደዚህ ሻካራርገውና እስቲ ለሌሎችም እድል እንሰጣለን እና እውነት ትወጣለች ለበጎ ነው። እኛ ሞት ያዝነው በዲሞክራሲ ምናምነው መሞት ያዝነው መብታችን ዘራችን እንዳያልቅ መብታችን ለማስከበር ነው። እነሱ ግን ጄኖሳይድ እያደረጉ ነው። ቬሪ ሱን ኢትዮጵያ ግን ከአሁን በኋላ ኢትዮጵያ ብሎ ነገር የለም። አም ቴል ዩ ማን እያፈረሳት ነው? አብይ እያፈረሳት ነው ኢትዮጵያን። ዳሴት አይቀርም፣ ይሄ ነገር አይቀርም፣ አይቆምም፣ ይሄ ነገር አይቆምም። አም ቴል ዩ ይሄ እሳት ለቆመበት ለተነሳለት መፍትሄ ካላገኘ ገባ አብይ ስልጣኑ ለቆ ለፍርድ መቅረብ አለበት። ሂ ዲድ ኤ ጄኖሳይድ ጄኖሳይድ አረገ። ኢትዮጵያ ምትለው ሁለት ነገር ካለ ነው፣ ሀገር አለ ምትለው ህግ ካለ፣ ያቺ ሀገር መከላከያ ካላት። ህግ የለም፣ የሀገር መከላከያ የለም። ኢትዮጵያ ዲፌንስ ብሎ የለም። አይተናል፣ አልጋ ሚሰርቅ በግ ሚሰርቅ ይሄ ነው። እኛ አርሚ ሆኖ እንደዚያ የሚያደርግ በህይወት አይቼ አላቅም። እና አላህ ሰላሙን ያምጣ። ሰው ከጦርነት ሰላም ሰላም ግዴታ ነው አሁን የገባ ነው። እቺ ነገር ደግሞ አትቀርም። እቺ የተጀመረችው አትቀርም። ዛሬ በትግራይ ላይ ተጀመረች፣ ትሄዳለች። ግን አይሳካም። የእነሱ ምኞት ኔቨር ኤቨር አይሳካም። ነግ በኔ ብላችሁ መነሳት አለባችሁ። የኢትዮጵያ ህዝብ ሁላ መነሳት አለባችሁ። ነገ በእናንተ ነው፣ ነገ በእናንተ ነው። ከአሁኑ ራስሽን አዘጋጅ አጅሬ ሁላ። ስለዚህ በርቱ የትግራይ ልጆች፣ ሌላውም ሊቦና ይስጣቸው። አብይ ግን ከስልጣን መውረድ አለበት። ለህግ ለጄኖሳይድ መቅረብ አለበት። አብሩ አብሽር ለትግራይ ወንድሞቼ፣ ለሌሎችም አእምሮ ይስጣቸው። እውነት ያሸንፋል። ዳሴት እና በርታሊም ድምፅ ያለ ድምፅ በመሆን በርታሊም ብራዘር። ኦኬ ሻዴ ሚዲያ ኦልዌይስ ሎንግ ላይፍ እና ከአይንና ከቀልብ ይሰውርህ በምሰራው ስራ ለሌቲ መጽሐፍ አንዱ ቅንጭብ አድርጎ ጽፎ ልኮልኝ ነበርና፣ ኢትዮጵያውያን ሆይ ከአይን ክፉ ያውጣችሁ የሚል ጽሁፍም ነበረች አይቻለሁ። በጣም ደስ ብሎኛል። እጅግ አድርጌ አመሰግናለሁ። የመጨረሻም ወርዴ ናው ኤንድ ኔቨር፣ ናው ኤንድ ኔቨር፣ ናው ኤንድ ኔቨር። ካልተነሳ ዛሬ የምትነሳበት ጊዜ የለም። ተነስ። በትግራይ ላይ የጀመረው እሳት ይመጣልሃል። ተነስ እና በርታልኝ ብራዘር፣ እድሜ ይስጥህ። በርታልኝ፣ ፎቶን እያዝልህ። በጣም አመሰግናለሁ። ኦኬ ወንድማችን፣ ግልጽ አድርገው ነው። እስኪ እዚህ ጋር ጥንቃቄ ማድረግ ያለብኝ አሁን ኦኬ፣ ይሄ ስልኬ ሊይዘብኝ ስለሚችል ይሄን አላስገባውም። ግልጽ ሆናችሁ መምጣት ኦኬ። ሶሪ እዚህ ጋር ያዘኝ ድምፄን። ጭምብል የለበሳችሁ ከሆናችሁ በጣም ልታስቸግሩኝ ስለምትችሉ የት አለ? ኦኬ እኔ የት አለች ራሄል አስገባኝ የሚል
ኦኬ ኔትወርካችሁ በጣም አስቸጋሪ ነው መሰለኝ። ራሄል ሊቀበለኝ አልቻለም። እስቲ ኦኬ ራሄል ካሳ ጋብዣት ነበር ጋብዣው ነበር አይደል ነው ሊሰጠኝ አልቻለም። አትቀበልም ይሄዳ አዩ አስገባኝ ይላል። ሰላም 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 መተከራፕ ይላል ዚጋ። አዩ ወጣው እኮ አዩ ወጣለ አዩ አዩ ማኛንም ማን ነው የሚለው? እንደ አዲስ ወጣ ካልገባ ሊሰጠኝ አይችልም። እስቲ ሌላ ሐሳብ አለኝ የምትሉ ካላችሁ ተገደሉ ነው ቤተሰብ ተበታትነዋል ግማሹ ሱዳን ገብተዋል ግማሹ የት እንደገባ አይታወቅም ቤተሰቦቻችን እየተራቡ ነው ምን ይሆን እናቀው ነገር የለም ግን እነሱ እየጨፈሩ ነው እየደነሱ ነው እና ይሄን ትውልድ ይቀየራል ብዬ አላስብም ምክንያቱም አሁን በዚህ በስደት ያሉትና አሁን ትልቁ የሻደ ሚዲያ ስራ የሚሰራው ምንድነው እንዳንቺ አመለሸጋ የሆኑትን አዲስ ትውልድ ከ30 በታች እድሜያችሁ የሆናችሁ ስለ ኢትዮጵያ ያላችሁ ግንዛቤ ከኛ የበለጠ እናንተ መቼም እርግጠኛ ነኝ ጥሩ እውቀት አላችሁ ብለን እንገምታለን። አሁን ግን ዲፕሊ መግባት ያለባችሁ የኢትዮጵያ የፖለቲካ ሂደት ሲስተም ውስጥ እጅና ጓንት መሆን አለባችሁ ነው። አንቺ የትግራይ ተወላጅ ነሽ፣ በእርግጠኝነት ነው የምልሽ። የዛሬ 5 አመት 6 አመት ስለ ትግራይ ብቻ እንጂ ስለ ሌላው ብሔር እርግጠኛ ሁኜ ነው የምነግርሽ። የምናገረውም በእርግጠኝነት ብዙ ቦታ ማትሰጡም ነበር። አሁን ግን እያንዳንዱ በር እያንኳኳ ሲመጣ ለካ ችግር እንዲህ ነው የሚል አማርኛ እየመጣ ነው ያለው። ምን መሆን አለበት ብለሽ ትገምቻለሽ? ካሁን በኋላ ምን መሆን አለበት? እስቲ መፍትሄው ምን መሆን አለበት ብዬ የማስበው ቢያንስ ስቴት ኦፍ ኢትዮጵያ ሆነን መኖር እንችላለን። ምክንያቱም ሁሉም የየራሱ ይዞ አማራ የሚባል ራሱ መበተን አለበት። ገባ? አገዋ አለ፣ ቅማንት አለ፣ እነሱ ራሱ ከኛ በላይ የተቀጠሩ አማራ ይኸውልሽ አማራ አሁን አማራ መበተን አለበት ካልሽ የአማራ ተወላጅ የሆነ ደግሞ ትግራይ መበተን አለበት የሚል አማርኛ ይመጣል። አየሽው የመልስ ምቱ? ከእንደዚህ አይነት ሀሳብ በምን አይነት መልኩ እንወጣ ነው? ስማኝ፣ አሁን ትልቁ ስህተት ምን መሰለ፣ እኛ በብሔር ብሔር ሰዎች እናምናለን። እኛ እንደ ትግራይ ተወላጅ እኔ ራሴ ሁሉም እኩል ነው። አሁን መጣሽ። ስለ ፖለቲካ ራሱ ምንም ማቀው ነገር ራሱ የለኝ፣ ግን እነሱ ሲገፉን እንዴ እንደዚህ ነው እንዴ ብለን ነው ወደዛ ውስጥ የገባ ነው። እና እዛ ውስጥ ራሱ አሁን አገው የአገው ተወላጆች በጣም እየተገፉ ነው። ገባክ? እንደኛ አሁን እንኳን ሚዲያ ላይ ባይቀርቡ ራሱ የት ነው አገዎች እየተገፉ ያሉ? የት ነው እየተገፉ ያሉ አገዎች? በአማራ ውስጥ ነው፣ ልክ እንደኛ እንደ ትግራይ ተወላጆች። እና እነሱ አስተዳደጋቸው አሁን ምን መሰለ፣ አንተ የበላይ ዘር ነህ፣ በቃ አንተ ካላንተ ኢትዮጵያ የማትኖር ነው የሚመስላቸው። አሁን ምን አርግ መሰለሽ እህቴ፣ በጣም ስሜትሽ እንዳይጎዳ በተለይ በፖለቲካ ምክንያት እንቅልፍ ማጣት የለብሽም። ተማሪ ነሽ ይመስለኛል ሳስበው፣ ትምህርትሽን መማር አለብሽ። አሊያም ደግሞ አዲስ የስራ ተመራቂ ከሆንሽ ደግሞ ስራሽን በአግባቡ መስራት። ፖለቲካው ግን ጎን ለጎን እያረግሽ የኢትዮጵያ ብሔር ብሔረሰቦች ኢንተርኔት ላይ ጉግል እያረግሽ ማየት አለብሽ። በቃ በተለይ የአሁኑ ትውልዶች በጣም ጠንክራችሁ ለኢትዮጵያውያን አለኝታችሁ ማሳየት አለባችሁ የሚል አቋም አለ። የአሁኑ ትውልድ በተለይ የእናንተ ጊዜ ነው። እኛ ድምጻችን የምናሰማው እዚህ ደልቶን ተመችቶን የሚመስላቸው ኢትዮጵያውያን አሉ፣ እርግጠኛ ነኝ ደግሞ። ስለዚህ ይህንን ምክር ቢጤ ወደ አንቺ ሰጥሻለሁ። ምን ይመስልሻል? ስለ ጀዋር መሐመድ እንዳልጠይቅሽ እንግዲህ ቅርብ ጊዜ ተወለድኩ ምናምን ይመስለኛል። አላቅም ግን ማንኛውም ሰው ለብሔሩም ቢቆም እኔ ምንም ችግር የለብኝም። ገባ? ህዝብን አትጉዳ፣ ህዝብን እንደዚህ አታድርግ የሚለው እደግፋለሁ። ልክ ነው፣ ትክክል ነው። ማሰርም አልነበረበትም። የኦሮሞ ህዝብም 27 ዓመት ተጨቁነናል፣ ተደብድበናል ካለ ልክ ነው። ምክንያቱም እንዲያውም አሁን እኔ ራሴ ሳስበው እነሱ ፍሪ እንትን ኦሮሚያ ብቻ ለብቻዋን ተገንጥላ መሄድ አለባት ይሉ ነበርና በዚህ አስተያየት ትንሽ እንትን ለምንድን ነው እንደዚህ የሚሉ እል ነበር። ግን አሁን ሳየው ከመጠን ባለ ትክክል ናቸው እነሱ። ገባክ?
ምክንያቱ እንደዚህ ስለተገፉ ነው እንደኛ አሁን እየገፉ ነው ያለው እንደዚህ ስለደረሰባቸው ነው ብየንም ማስበው ጆዋር መሐመድም መፈታት አለበት በተለይ ደግሞ በቀለ ገርባም በጣም እኔ እንደ አንድ ትግራይ ተወላጅ ወዶታለሁ በጣም አክብሮታለሁ እንዲያውም የጠቅላይ የእንትኑ የጠቅላይ ሚኒስትር ቦታ መያዝ ያለበት እኔ በመርጫዬ አቦ በቀለ ገርባ ነው ብየንም ማስበው እነሱ ቢሆኑ በጣም ሰላም ይፈጥራሉ መግባባትም ይፈጥራሉ ብየንም ማስበው ገባ በጣም እናመሰግናለን የትግራይ ተወላጅ ነሽ የትግራይ ተወላጅ ነሽ አዎ ትግራይ የት ውቅሮ አካባቢ ውቅሮ ውቅሮ ማለት እንግዲህ ውቅሮ ማለት ከመቀለ ወደዚህ ነው ወይስ ወደዛ ነው ወደዛ ወደ አዲግራት ማለት ነው ኦኬ ሰላም ናችሁ ግን እንግዲህ ከሀገር ውጭ ያለን ሰላም በጣም በጣም ጥንቃቄ ማድረግ ያለብሽ ስሜታት ነው ጥላቻ ውስጥ እንዳያድርብሽ ሁሉ የመሰለው የትግራይ ተወላጅ ነው እኮ ትግራይን እየበደለ ያለ እኮ አለ ይሄን ታቃለሽ አይደል የትግራይ ተወላጅ ነው ደም ነው እንዴ ያየን አይደል ነው ስለዚህ በጣም ከሌሎች ብሔሮች ጋር ጥላቻ እንዳያድርብሽ ቀለል አድርገሽ አይተሽ ለመጪው ኢትዮጵያ እናንተ መሳተፍ አለባችሁ ብያምናለሁ በተለይ የሚዲያ ተጠቃሚዎች ሆኖ በተለይ የሚዲያ ተጠቃሚዎች መሆን አለባችሁ ጓደኞችሽም ጎረቤትም እህትሽ ወንድምሽ አይደል ነው ከኢንተርኔት በተገናኘ ነገሮች መሳተፍ አለባችሁ የሚል እምነት አለኝ በጣም አመሰግናለሁ ቴንክ ዩ እሺ አመሰግናለሁ እድሉ ስለሰጠኝ አመሰግናለሁ አስወጣኝ ኦኬ ኦኬ የታለች ቅመም ቅመም ላስገባት ብል እንዳለኝ ወይ ቅመም ሐሳቤን አልጨረስኩም ይያለች መከራይን አሳየችኝ ቅመም መቸም አደር ነው አባን አልጨረስኩም ይያለች እኔ መጣሁ እኔ መጣሁ አዎ ይወጣሽ ስትገኝ ይያለኝ መከራይን አሳየኝ ኦኬ እሺ ሐሳብሽን እጥር ምትናገር ይችላል እንድሰጣቸው መልስ አለኝ እሺ እኔ መልስ እሺ መልስ አዎ መልስ ለመስጠት ያክል ነው ከሁለት ዘዎቼ በፊት አንድ ሰው ነበረ ወንድ ነው እሱንም ምንፊል ነበረ ወንድማችን እህታችን ካልሽ ዘንዳ ወንድማችን በይ ኦኬ ወንድማችን ትግሬ ነው እሺ ወንድማችን ነበረና እሱን መልስ ለመስጠት ያክል ነው መጀመሪያ እሱ ያለው ነገር ለዚህ ሁሉ ችግር የደረስነው በህወሓት ወይም ደግሞ ከዚህ በፊት ሲያስተዳድር የነበረው ፓርቲ ነው አለ ከሱም ማማር እንጂ ከሱ የበለጠ ጥፋት ማጥፋት ነው ወይ ያለብን እሱ ጥፋት ካጠፋ እሱ ካጠፋው እኛ መብለጥ የለብንም ከሱ ተመረን ጥፋት ያጠፋውን ነገር ገምግመን ወደ ጥሩ ነገር አስገብተን ከዛ በኋላ ደግሞ እኛ ጥሩ ነገር ስንሰራ ነው እንጂ እኛ ሰዎች ምን ባለው እሱ አጠፋ ብለን እኛ ከዛ ያለፈ ጥፋት ካጠፋን ሀገሯ መፍረሷ ነው ምንም ጥቅም የለውም ከዛ የተሻለ ስራ እየሰራን ስላልሆነ ሌላው ነገር ምን አለ ሲሳደብ ነበረ አሁን ስድብ የዝም ብሎ የሰው ሳይሆን ስድብ የማንን ዝም ብሎ ሐሳብ ማመንጨት ሲያቅተው ወይም ደግሞ ሐሳብ ለሰዎችን ማስተማር ማካፈል ሲያቅተው አንድ ሰው ወደ እንደመርጭ አድርገውት ወደ ስድብ ይገባል እና ሲሳደብ ነበር አንደኛ ባንሳደብ የሰው ክብር ብናውቅ ለህወሓት ወይም ደግሞ ኢህአዴግ የሚደግፉት ሰዎች አሉ ስለዚህ ለነሱ ክብር ስንል ለነሱ እየሰደብን ስለሆነ በጭፍን ልሙጦች ባንሆን ደስ ይለኛል ልሙጦች ማለት ለኔ የሚገባኝ ዝም ብሎ ያለ ምክንያት መደገፍ ወይም ደግሞ ሐሳብ ለሰዎችን ከመም አንቺ እኮ አሁን ያርክሻለሽ ጎሸም ያርክሻቸው እኮ ነው አሁን ለሱ ደግሞ ተመለሰ ጎሸም አይደለም አይደለም እንዲማር ፈልጌ ነው እንጂ እነሱን ለመስደብ አይደለም የገባሁት ግን በምክንያት ስንል በምክንያት ራሳችንን እየደገፍን ነው ወይ በጭፍን ሳይሆን በምክንያት መደገፍ አለብን አሁን የህዝቡ ችግር መናገር አልፈለገም ልጁ ጭራሽ የሱዳንን መሬት የህወሓትን ጣልቃ አለበት እያለ ነበር ምን ያክል ጭፍኖች እንደሆነ በጣም ያሳዝናል እኛ በሚያግባባን ምክንያት ብንመጣ ደስ ይለናል እንጂ ይሄንን እንደው ወደፊት እኛንም እነሱ ማን ደግፋቸው ሰዎች ወደፊት እንድንሄድ ያደረገን ነው እንጂ ወደኋላ ያደረገን
ስለዚህ ሐሳብ ካላችሁ በሐሳብ ማግባባት ትችላላችሁ አለበለዚያ ግን ሰዎችን እየሰደባችሁ ፓርቲን እየሰደባችሁ ሳይሆን ህዝብ ላይ ያለው ችግር መጋለጥ አለበት መናገር አለባችሁ እኔ ማንንም ደጋፊ አይደለሁም እንደሰው ግን የሚጎዳውን ህዝብ ከጎኑ ነኝ ሁሌምና እውነት ለመናገር እኔ አሁን ነበርኩኝ አለውኝ ሳይሆን በመክንያት ሰውን መደገፍ ሰውን ደግሞ መንቀፍ አለብን ለማለት ያክል ነው። ሌሎችን ሐሳብ እድል ስጣቸው ሌሎች አሉ። አመሰግናለሁ ከልብ እድል ስለሰጣችሁ። እኔ ማመሰግናለሁ ቅመም ያና ባባ ቅመም ማለት እንግዲህ እጅግ በጣም መጋቢ የሆነች ሐሳብ የምታመጣቸው ሐሳቦችም ጥሩዎች ናቸው። እርግጥ ስሜታዊ እንዳንሆን ነው። አሁን እኔ ግብ ግብ እየተከላከልኩ ዲፌንስ እያደረኩ ያለው ምንድነው ስሜታዊ ሆነን ከሌላ ወንድምና አቶቻችን ጋር ግብ ግብ ላለመፍጠር ነው። ሌላ አይደለም ችግር የለብኝም እኔ መንገድ ዝጋ ቁረጠው ፍለጠው ማመናም ማለት ኢትስ ቨር ሲምፕል የዩቲዩብ ተቀላቢ ሆኖ ነው ለኔ በጣም እጀላ ነው ያለውና ይሄ አይደለም አላማዬ። በጣም ጥንቃቄ አርጋችሁ የኢትዮጵያ ብሔር ብሔረሰቦች በምን አይነት ወደ ፍቅር መምጣት አለብን የሚል አቋም ያለኝ ኢትዮጵያዊ ያገው ተወላጅ ነኝ። ስለ አገው ያለው ያገው ህዝብ ላይ ያለው ችግር አደባባይ ላይ አውጥተን እየመሰከርን ያለ ነው። ድምጻችን ታፍኗል። ህብረተሰባችን በኢኮኖሚና በፖለቲካ ተጠቃሚ አይደለም ብለን አደባባይ ወጥተን እየመሰከርን ያለ ነው። ስለዚህ ይሄንን ሐሳብ ማትቀበሉ በስድብ ለማስተናገድ ወይ ማንገታችን ለማስደፋት የምትመጡ ግለሰቦች ካላችሁ እናንተን ለማስከፋት ብዬ እናንተን ለማስቀየም ስል ብዙ ሰዎችን ላስቀየም ስለምችል በጣም ጥንቃቄ ማድረግ አለባችሁ የሚል አቋም አለኝ። ኦኬ እስኪ የተለየ ሐሳብ አለኝ አስገባኝ የሚል ሰው ካለ እኔ አስገባችኋለሁ። የታለ ZZ ወጣ መሰለኝ ZZZ የታለ ዳንኤል ዘ እንደገና ወጣ ካልገባ ሊሰጠኛችልም ዜድ አስገባኝ ብሎ ነበር ተኝቷል መሰለኝ። የተለየ አለኝ ይላል እዚህ ላይ የተለየ ሐሳብ አለኝ የሚል አለ ዜድ ወጥቷል መሰለኝ ካለ ምልክት አድርግልኝ እኔ አስገባለሁ። ሰላም ሄሎ ኦኬ የተለየ ሐሳብ አለኝ አዎ ገብቷል አሁን ሰላም አማን ሰላም ነው የምትለው በጣም ጤና ይስጥልኝ ሰላም ይላል ያገር ሰው ምን ማለት ነው ሰላም ፍቅር ማለት ነው እንደምን ነህ ሰላም ነህ በጣም አሽወይና እንዴት እናንተ ሰላም ነህ ፈጣሪ ይመስገን ለዚህ አየው ሰላም ነን ያልከው ሰላም ይላል ያገር ሰው ማለት ሰላም ፍቅር ስፈን ማለት ነው ስለዚህ በመላው ኢትዮጵያ እየደረሰ ስለሆነች ደግሞ ሼር ያረጋችሁ ይያልኩ ጠጋ ይያልኩ ነው የምናገረው ሌላ አንተ ሰይጣን እንዳይሰማ ብዬ ነው ገባ እሺ ወደ ሐሳብ እንግባ የተለየ ሐሳብ አለኝ ነው ያልኩ አንተ አዎ ወዲያው ነው ያስገባው የተለየ ሐሳብ አዎ እሺ በጣም ጥሩ ምን መሰለ የተለየ ሐሳብ አረቦቹ ሲተርቱ ምን ይላሉ መሰለ አልኪያና ترجع المكانا ይሄን ለኢትዮጵያ ህዝብ ነው ለኢትዮጵያ ብሔር ብሔረሰቦች አይሰማማ ይሰማል ቀጥል ይሰማል በደንብ ይሰማል አዎ ለኢትዮጵያ ብሔር ብሔረሰቦች ነው አልኪያና ترجع المكانا ይላሉ አረቦቹ ምን ማለት ነው ያ ሲራ ያ ተንኮሉ ዝሮ ወደ ቦታው ነው የሚመለሰው አይደለም ይሄን ማለት ነው የፈለኩት ለኢትዮጵያ ብሔር ብሔረሰቦች እኔ አልሳደብም ግን ያለው ስህተት ታሪካው ነውና የኢትዮጵያ ብሔር ብሔረሰቦች የኢትዮጵያ ክልሎች ተራቸው ጥብቆ እንዲደርሳቸው ይጠባበቁ ለማለት ነው። እንግዲህ የፖለቲካ ጉዳይ ያለ ነው። ልዩነት ከሌለ ፖለቲካ አስፈልግም ነበር። ፖለቲካ ይመራም ነበር። በሃይማኖት እንመራ ነበር። ልዩነት ስለአስፈልገ ነው።
ሊነት በዚህ ክፍለ ዘመን አስፈላጊ ስለሆነ ነው ፖለቲካ ይገባ ሊነቱ ግን በጦርነት መሆን አለበት ወይ አዎ ወደ እሱ እኮ ነው የሚመጣ ሊነቱ ግን ሊነቱ ተቀብለን ወደ ስራ ስንቀይረው ግን እንደዚህ ታሪካው ስህተቱ በጣም ያስከፋል ያስጠላል ያስከፋል በዚህ ታሪካው ስህተት ነው ከአረብ ምድር ማናውቀው ሀገሮች ከሻቢያ ትናንትና በውጊያ የተፋለም ነው ድርጅት አስተባብሮ ሀገር ሲደበድብ እናቶች ሲደበደቡ እናቶች ሲታረዱ ዝም ብሎ ማየት ይሄ ለኢትዮጵያ ህዝብ በየተራው ይደርሰዋልና እንዲደርሰው እዝጋብሔር ትንሽ ካስቆየን የማይቀር ነው ማየት እንፈልጋለን ያ ሀቅ ካለው ሲራ ካለው ያው ይደርሰዋል ተራው ጠብቆ ይደርሰዋል ለኢትዮጵያ ብሔር ብሔረሰቦች ሀቅ ካላቸው ደግሞ ያው እዛ ትግራይ ብቻ ተደብድባ ትቀራለች ማለት ነው ሀቅ ካለው የኢትዮጵያ ብሔር ብሔረሰቦች ማለት ነው በምሳሌ ያመጣሁት ለዚህ ነው ተንኮል ዝራዝራ ወደ ቦታው ነው የምትሄደው ወደ ያፈለቃት ማለት ነው ስለዚህ ኢትዮጵያ ብሔር ብሔረሰቦች ዋጋቸው እንደሚያገኙ እኔ አምናለሁ ስለዚህ ይሄንን ትናንትና በውጊያ ተፋለም ነው ሻቢያ አስተባብሮ ሀገር ሲደበድብ ሃይ የማይል ኢትዮጵያ ብሔር ብሔረሰቦች በጣም ያሳዝነኛል በጣም እኔ ትልቅ ክብር ነበረኝ ኢትዮጵያ ብሔር ብሔረሰቦች ምናምን ተብሎ ባሎች የብሔር ብሔረሰቦች ባል ሲባል ምናምን በጣም ይጓጓኝ ነበር ሊሄድ ባሉ እንዲካፈል በጣም ደስ ይለኝ ነበር አሁን ግን በቃ ሞራሌ ተነካ በቃ እንዴ ኢትዮጵያ ብሔር ብሔረሰቦች ምን ነካቸው አንድ ሰው እኮ ሊሳሳት ይችላል እኮ አብይ እኮ ይሳሳት ይችላል እኮ እኔ ሊሳሳት ይችላል ወ ለምን አታርመኝም አንተ እንዴ ኢትዮጵያ ብሔር ብሔረሰቦች 100 ሚሊዮን ከ100 ሚሊዮን በላይ ህዝብ ያለው ሀገር እንደዚህ ይዋረዳል እንዴ ለምን ሰልፍ አይወጡም እናቶች እየጠፉ እኮ ነው ወደ በረሃ ታውሮፕላን እየተደበደቡ እኮ ነው እንዴ መቀለ ተይዞ ብሎ ርዕሰ ብሔሩ እንኳን ደስ አለን እና የተያዘ ሰው አለ በወንጀል የተጠየቀ የተያዘ ሰው አለ መቀለ ከተደበደበ እንኳን ደስ አለን ብሎ ርዕሰ ብሔራ እንኳን ያ ተኳኩላ ወደ ጠቅላይ ሚኒስትር ምትጠጋ አረጋግየ እንኳን ደስ አለን የአማራ ብሔር በውስክነ የተከበረው እንኳን ደስ አለን ለመቀለ መደብደብ እኛ ከሻቢያ ትናንትና የተፋለምነን ትናንትና የተሸነፈው ድርጅት በአለም የተሸገጠው አሁን አያው ድርጅት እንዴት አሁን አያው የፖለቲካ ሂደት በጣም ከባድ ያረገ የመጣው አሁን አይደለም በትግራይ ህዝብ ብቻ አይደለም በተለይ በሲዳማ ህዝብ ላይ የነበረው ጭፍጨፋ የሁላችን ኢትዮጵያውያን እናስታውሳለን በየገምታለሁ ሁላችንም ከፍቶናል አልቅሰናል በሲዳማ የተደረገው ግፍ በሚሊዮን የሚቆጠሩ ወጣቶች ተደብድበዋል ተጨፍጭፈዋል ታስረዋል እንዲም ደግሞ በኦሮሚያ ክልል በሄሊኮፕተር ጭምር ሲደበደብ እንደነበረ ይሄ ለሁላችንም የቅርብ ትዝታ ነው ይሄንን የትግራይ ምሁራን የትግራይ አክቲቪስቶች የትግራይ የሚዲያ ተጠቃሚዎች የድረገጽ ተጠቃሚዎች ወጣቹ ይሄንን እንደ አንድ የትግራይ ተወላጅ ማውገዝ ይገባል ነበር የሚል እምነት አለ ጥምረት ማለት ይሄ ነው የአማራ ህዝብ ይበደል የትግራይ ህዝብ ተነስተ የማይደግፍ ከሆነ የኦሮሞ ህዝብ ይበደል የአማራ ህዝብ ተነስተ የማይደግፍ ከሆነ ኢትዮጵያ እጅግ በጣም አስጊ ነው ያለችውና ይሄ የአንድ ሀገር ብቻ የተፈጸመ ግፍ አይደለም ባራቱ ማቅጣጫውን ጦርነት ነው ያለው ይሄ ጦርነት ግን በምን አይነት መልኩ መቆም አለበት ጦርነት ይቁም ስላልክ አንተ ባንዳ ነህ የትግራይ ህዝብ ለምን ይደበደባል ስትል አንተ ኢሃዲግ ነህ አንተ ህዋሃት ነህ የኦሮሞ ህዝብ ለምን ይደበደባል ስንል አንተ ኦነግ የሚል ስም እየተሰጠ እንደነበረ እናስታውሳለን በተለይ በኔ ሲደርስብኝ የነበረ ጥቃት ህዋሃት ነህ የትግራይ ተላላኪ እየተባልኩ ሲመስ ሲጠፋኮ የትግራይ አክቲቪስቶች እኮ ጠንቅቀው ያውቃሉ አገው የምትለው ቃል ግን ከነሱ ሚዲያ አይጠቀሙም ነበር ይሄን አቃለን ሁላችን አንዱ ለሰው በደል ብለን ግን የትግራይ ህዝብ ይሄን ያክል ግፍ ሲደርስበት ዝም አላልንም አውግዘናል
ጦርነት ተቃሚ አይደለም ብለን አደባባይ ወጥተናል። ለወደፊቱ ግን የትግራይ ወጣቶች በአሁን ሰዓት ያለው የፖለቲካ ቅድም ህታችን ገብታ ነበር ከ30 አመት እድሜ በታች ናት ይመስለኛል በጣም ስሜቷን መቆጣጠር አቅቷት እንደ መሳደብ ነገር እያለች ነበረች። እንደዛ አይነት ሴቶችን ወይ ደግሞ እህቶቻችን ወንድሞቻችን መምከር ነው ያለብን። አሁን ከኢትዮጵያ ብሔር ብሔረሰቦች ተወደደም ተጠላም የፖለቲካ ልዩነት ካለ በጦርነት በጠበንጃ በነፍጠኝነት ሳይሆን በጠረጴዛ ዙሪያ መዝጋት አለብን የሚል የሻደ ሚዲያ ዘውትር ወደ እናንተ ያቀርብላችኋል። የቀረኝ ሐሳብ አለኝ መልካ ላይ የምትል ከሆነ እድሉ ልስጥ። አዎ ምን መሰለህ ከዚህ በፊት ደተ ነበር አለ። አዎ አንተ ነው ያስለቀስከኝ አይደለ? እረኛ ነበርከ ልበል በረሃ ላይ? አዎ አዎ በጣም አዝኛለሁ። በጣም በረሃ ላይ እንዳለ አይቻለሁ። ልባችን ነክቶናል። ብዙ ወንድምናቶችም የአማራ የኦሮሞ የትግሬ የወላይታ የሲዳማ የአፋር ደውለው ስላንተ ጉዳይም ጠይቀውናል። ስራችሁ መስራት ነው ያለባችሁ። አላማችሁን ሳትስቱ በተለይ የዘር ጥላቻ እንዳያድርባችሁ ስደት ላይ ሆናችሁ አደራ የሚል መልእክት ብዙ መልእክቶችን አድርሰውልኛል። ይድረስን እንመለ ይሄን አጋጣሚ አግኝቼ እሺ እሺ ማለት እኮ ሀገር ስላልን ያው ሀገር ማለት አንተ ታውቃለህና ሐሳቤ ለመካፈል ነው ከወንድሞቼ ለምን አልናገር ለማለት ነው እንጂ ለምን አላካፈልም ለምን አልካፈልም ብዬ ነው እንጂ ሌላ ቋ አይደለም ሌላ አይደለም። እኔ ፖለቲከኛ አይደለሁም ግን ይሄ ሞባይሌ ነውና የግሌ ሞባይሌው ነው እኔ ነውና መካፈል ከወንድሞቼ የምን አይከፋም ብዬ ነው። ሐሳቤ ደግሞ ተቃም ካልሆነ መተው ነው ነው መተው ማለመተው ሳይሆን የመሰለ የመናገር መብት አለ። የሻደ ሚዲያ እንደውም የሚገርም ነገር ከስድብ የጸዳ ሰው ይመርጣል የሚል አቋም አለን እንመርጣለንም እያያችሁ ነው። ስለዚህ ስድብ ግን ተቃም አይደለም። አንተ ነፍጠኛ ብትል ወይ ደግሞ እሱ ተነስተ አንተ ጽላ ቢል አንተ ወያኔ ቢል ትርጉም የለውም። እንዲያውም ይሄ ቃላቶች ይሄ እነዚህ ቃላቶች ይዋል ይያደሩ እየተንከባለሉ ይመጡና ከዚህ የባሰ ጦርነት ሊያስነሱ ስለሚችሉ ጥንቃቄ ብናረግ መልካም ነው። መልካም መልካሙን እንመኝላለን ወንድም ማለት እነጥነት ትክክል ነው። ያ እንትን ለመልስ ያ ኦሮሞ ያልከኝ ኦሮሞ በመጨፈጨፋቸው ደግፈን አይደለም ግን እንደ ብርድ ልብስ ያፈነው አፉን ያዛቸው የክልሉ መንግስት ነው አላስወጣቸው። አሁን እኮ የክልላችን መንግስትን ተደበደበ ህዝባችን እየተደበደበ ነው ብሎ ለዓለም ለኛም እየነገረን ነው ህዝባችንም እየነገሩን ነው። ኔትወርክም ዘግቶ ከውጭ ሀገሮች ተስማምቶ ሀገራችን እየተደበደበ ስለሆነ ይሄን ትግሬ መሆን ሳይሆን ሰው መሆን ይጠይቃል። በቃ ይሄን መቃወም ሰው መሆን ይጠይቃል። በቃ ኦሮሞ ሌላ ወላይታ ሌላ አይደለም የሚያስፈልገው ሰው መሆን ይጠይቃል። በቃ ይሄ መቃወም ገባ ያልከው የኦሮሞ ያልተቃወምነን ከሆነን ቅድሙ መንግስት አላወጣውም የኦሮሞ መንግስት አላወጣውም የኦሮሞ መንግስት ለምን እንሸፋፈናለን? እኔ ግልጽ ነው የምነግራችሁ እኔ የአማራ ተወላጅ ሆን የትግራይ ተወላጅ ሆን የኦሮሞ ተወላጅ ጥፋት ካለ ጥፋት ይያል እቅጭ ነው የምንናገረውና የትግራይ ከፍተኛ አክቲቪስቶች ጆር መሐመድ አሸባሪ ነው በማለት በሚዲያ በደረጃቸው ሲጠቀሙ ነበር አለማወቅ ነው። አሁን ግን ተመልሰው መጥተው ይቅርታ እየጠየቁማሉ የትግራይ ተወላጆች ታልቅ የሚዲያ ተጠቃሚዎች ከእንደዚህ አይነት ነገር ግን መውጣት አለብን። አሁን ማሰብ ያለብን ምንድነው ነገ በኔ የሚለውን አማርኛ በጣም ማየት ነው ያለብን። ናው ያ ሐሳቡ የጀመርኳት በዚህ ናት መጀመሪያ ዝሮዝሮ አንድ አንዳችን ይደርሳል ያ ሲራው ደብሶ ከፍ ብሄሩ ይደርሰዋል ይሄን ካልተቃወመ ይሄን ካልኮነነ ይደርሰዋል ቢየን ያመጣሁት ምስላውና ናው በጣም አመሰግናለሁ። ተሳሰጥኩን ነገር ካለ ናው ምንም ስተት የለብን። እንዴማ አንተ አው የኢትዮጵያ ህዝብ መጥፎ ነገር ከተናገርኩት ከተሳሳትኩት ይቅር ይበለኝ። ኢትዮጵያ ህዝብ ግን ቆም ብሎ ማሰብ አለበት። ኢትዮጵያ ብሔር ብሔረሰቦች ቆም ብሎ ማሰብ አለባቸው። አሁንም ማሰብ አለባቸው። እናቶች እየተደበደቡ ነው። ጠቅላይ ሚኒስትሩ ማን እንደመሆኑ ስሙ የማያውቁ እኛ ስለዚህ ኢትዮጵያ ብሔር ብሔረሰቦች ቆም ብሎ እንዲያስቡ ጥላለሁ። አመሰግናለሁ። እኔም አመሰግናለሁ። ባይ ባይ። እሺ ኦኬ። የወንድማችንም ይሄን ሰምተናል። የተለየ ሐሳብ ነበር ገርሞኝ ነበር እንዲያውም